ሰላም ጤና ይስጥልን እንዴት ናችሁ ያብስራ ነኝ ከብሌንደር በዚህኛው ቪዲዮ አዲስ በጀመርነው የብሌንደር ለጀማሪዎች የሚለው ተከታታይ የቪዲዮ ሲሪየስ ውስጥ ሁለተኛው ፓርት የሆነው ቪዲዮ ነው ብሌንደር ውስጥ ገብተን አንዳንድ ነገሮችን ለማየት እንሞክራለን 2.8 ይሄኛው version 2.8 የተባለው የብሌንደር version ነው ከፍቱት እንደዚህ አይነት ዲስፕሌይ ነው የሚያደርግላችሁ የተወሰነ እዩትና በነጽጽር ደግሞ 2.76ን ከፍቻ ሳያያችኋለሁ 2.76 ደግሞ ይሄንን ይመስላል ሲከፍቱት መቼም ያን ባያችሁበት አይነን ስትመለከቱ ትንሽ ይደብራችሁ ይችላል ይሄ ኦልድ version ነው 2.8ም ያው ቆይቷል ቆጣ ነው ኦልሞስት አንድ አመት ምናምን ሊሆን ነው relatively ግን ከ2.76 2.8 ብዙ ፊቸሮች አሉት 2.9 ደርሷል አሁን ባለፈው ቪዲዮ አውርቻቸዋለሁ እሱን እና እዚህ ጋር እንደምትመለከቱ እዚህ ጋር አካባቢ ሴቲንጎች አሉ ማለት ኦፕሽኖች ሌአውቶች አሉ ፕሮፐርቲስ ፓናል የሚባል ደግሞ እዚህ አካባቢ ነው ያለው ልዩነቱ ሴቲንግ ልዩነት እዚህ አካባቢ እዚህ ጋር የምታዩት አሁን 2.76 ላይ ፕሮፐርቲስ ፓናሉ ወደ ጎን የተደረደረው እዚህ ጋር 2.8 ላይ ግን ወርታች ነው እና ብዙ ግራንድ አይገባችሁ ያው version ልዩነት እኮ ትልቅ ልዩነት ሳይኖር የተወሰኑ ሴቲንጎች ለውጥና አፕዴት ሆኖ ሲወጣ እና በተጨማሪ ደግሞ old version ላይ ለመስራት ጊዜ የሚፈጅብንና ብዙ የሚያስለፋንን ነገር latest version ላይ የተሻለ ሆኖ በቀላሉና አንድ በተን በመጫመቻ እንድሰራ ተደርጎ የተሰሩ አንዳንድ ነገሮች አሉ እንጂ ብዙም የተለየ ትልቅ ልዩነት የለውም በተለይ one of the viewport አካባቢ የምንጠቀማቸው ነገሮች ተመሳሳይ ናቸው እና ለማየት ያክለኝ ያልካስ ጎበኛዎች 2.8ን 2.8 ልዝጋና ወደ 2.76 ልመለስ በጣም የተለየ ነገር ካለ እዚህ ላይ ገብቼ ማሳያችሁንም የሚሆነው ነገር ግን ሁሉንም ሰው ማለት አብዛኛው ሰው የሚጠቀመው 2.7x ሲሪየሶች ሊሆን ይችላል በሚል ግምት ስላለኝ በደንብ 2.76 ላይ ገብቼ ለማሳያችሁ 2.8 ልዝጋና ወደ 2.76 አችን ልመለስ ብሌንደር version 2.76 እንደከፈታችሁት የሚያመጣላችሁ ፔጅ ይሄንን ይመስላል የተወሰነ ነገሮች ለመጀመሪያ ጊዜ ከመጣችሁ ላብራራላችሁና ወደ ቀጣዩ ፓርት እንሄዳለን እዚህ ጋር የምታዩት የ3D ጥቁር ፓርት ማለት ነው እዚህ ማውስ ማሽከረከረበት ፓርት 3D world ወይም 3D viewport የተባለ የሚታወቀው ሲሆን ሙሉ ስራችሁን የምትሰሩት እዚህ ላይ ነው 3D ነክ የሆኑ ስራዎች እንዳለ world ነው ራሱን የቻለ ዓለም ማለት ትችላላችሁ በጣም ሰፊ ነው ሞዴሊንግ ሊሆን ይችላል 3D add 3D ኦብጀክቶችን የምትጨምሩበት አኒሜሽኖች የምትሰሩበት ሙሉ ሜዳው ይሄ ነው እዚህ ጋር የምታዩት ኪዩብ ደግሞ ባይ ዲፎልት ብሌንደር ባዶ እንደሆነ ብሎ ነው መሰለኝ የሚከተው ለምን ደውን አልገባኝ ሁሉ ጊዜ ሲከፍቱት ታገኙታላችሁ ከፈለጋችሁ ማጥፋት ካልፈለጋችሁ ደግሞ መጠቀም ትችላላችሁ ራሱን just ከኦብጀክትነት በዘለለ ሌላ ምንም ስራ የለውም እዚህ ጋር የምታዩት ደግሞ ይሄኛው ማለት ነው ሁለት ድርብ ሰርክል የሚመስሉ ነገሮች ላምፕ ነው ወይም ብርሃን ሶርስ ማለት ነው ባይ ዲፎልት ይገባል እንጂ ይሄ ብርሃን ሶርስ ይሄኛው ብቻ አይደለም ብሌንደር ላይ ያለው 3D viewportአችንን ቀደም ለነገርኳችሁ 3D ወለድ ወይም 3D viewport ላልኳችሁ እንደ ብርሃን ሶርስ ሆኖ የሚያገለግለን እዚህ ጋር ያለችው ላምፕ ናት ብዙ አይነት ላምፖች አሉ ይሄኛው ከላምፖች አይነቶች ውስጥ ፖይንት ላምፕ የተባለው የላምፕ አይነት ነው ስለ ብርሃን ሶርሶች ብዙ ሌላ ቪዲዮ በደንብ እናወራ ነው የሚሆነው ብቻ እዚህ ጋር ባይ ዲፎልት የገባ የብርሃን ሶርስ ነው ሌላ ነገር እንዳይመስላችሁ ለማለት ነው እኔ የምናገረው እዚህ ጋር የምታዩት ደግሞ ይሄኛው ካሜራ ነው የ3D viewportአችንን የምናነሳበት ፎቶ ምናነሳበት ለበላችሁ ብቻ 3D viewportአችን ላይ ያሉት ኦብጀክቶች ወደ ኢሜጅ ወይም ወደ አኒሜሽን የምንቀይርበት ካሜራችን ነው በርግጥ ካሜራ ሲባል ወደ አይምሮአችን የሚመጣው ካነን ኒካን ወይ ስልካችን ካሜራ ነው ግን የብሌንደር 3D view 3D viewport ካሜራችን ይሄኛው ነው ብዙ ሴቲንግ አለው ቅርጹን አያታችሁ እንዳትንቁት የሚገርሙ ሴቲንጎች ናቸው ያሉት ትልልቅ ካሜራዎች ራሱ የሚበልጥ ሊሆን ይችላል ምናልባትም እና አሜዚንግ የሆነ ካሜራ ነው እዚህ ጋር የምታዩት ባር ቱል ሼልፍ የተባለ ይታወቃል ብዙ ቱሎች አሉበት እዚህ ውስጥ የምትጠቀሙባቸው ለስራችሁ የሚሆኑ እሱንም በደንብ ኔክስት ታይም እናይ ነው የሚሆነው ምንነቱ ብቻ ለማስረዳት ይሄኛውን ባር እዚህ ከላይ የምታዩት መስመር ደግሞ ይሄኛው መስመር እንዳለ እዚህ ጋር የምታዩት ኢንፎርሜሽን ባር ነው የሚባለው ወይም ኢንፎርሜሽን ቪውፖርት ብዙ ኢንፎርሜሽኖች ታገኙበታላችሁ የምትጠቀሙበት ብሌንደር version ኦብጀክታችሁ ላይ ያሉትን ቨርቲሶች ፌሶች እንዲሁም የተለያዩ መረጃዎችን የምታገኙበት ነው የሚሆነው ስለሰራችሁ ኢንፎርሜሽኑ ማለት ነው ታይትል ባር ብራችሁ መውሰድ ትችላላችሁ ኖርማል ኮምፒውተር ላይ እና እዚህ ጋር የምታዩት ደግሞ ሳፋሪ ጌላ ሳያችሁ
property viewport የተባለ የሚታወቅ ነው ስለ ኦብጀክታችን ስለምንሰራቸው ስራዎች ፕሮፐርቲዎቻቸውን ኤዲት የምናረግበት ባር ነው ብዙ ሴቲንጎች አሉት ራሳቸውን ይቻሉ እነዚህ ሜኑ አላቸው የሚተነተኑ እነሱ ኔክስት ታይም እያንዳንዳቸውን በደንብ የምናይ ነው የሚሆነው ቅድም አስቀድሜ እንደተናገርኩት ለማብራሪያ ያህል ነው እንጂ ሙሉ በሙሉ ዲቴል ማልአልገባበትም አሁን በዚህኛው ቪዲዮ ያው የመጀመሪያ ቪዲዮ ስለሆነ ማለት ነው እዚህ ጋር የምታዩት ደግሞ እቺ ሰፋርጌ ላሳያችሁ እሷንም ትንሽ ወደታች outliner ትባላለች እቺ outliner ጥቅማ ምንድነው እዚህ ጋር የምታዩቸውን 3D viewport ላሉት ኦብጀክቶች በሾርት ኖት ልበለው በሾርት መልኩ እዚህ ጋር ያቀርብላችኋል አሁን ካሜራችን ሴሌክት ሆናል እዚህ ጋር ካሜራ ላይ ለናል ኪዩብ ያልኳችሁ ደግሞ እቺኛው ኪዩባን ሴሌክት ያደርግልናል እዚህ ጋር ላምፕ ይላል 3D viewportታችን ላሉት ነገሮች ባጭሩ ያቀርብልን ይችላል እዚህ ጋር ማየት ትችላላችሁ ማለት ነው እዚህ መጨረሻ አካባቢ የምታዩት ደግሞ እቺኛው አባር እዚህ አካባቢ የምታያችሁ ታይምላይን ትባላለች ለአኒሜሽን ስራ ነው በዋናነት የምጠቅመን እሷንም ወደፊት በደንብ የምናያት ነው ማለት አኒሜ ሜጀርሊ ለአኒሜሽን ፍሬሞችን የተለያዩ ፍሬሞችን ስታርት ፍሬም ወይም ኢንድ ፍሬም እናም ሴሌክት ለማድረግ ነው የምጠቅመን ምንነቷን ለማስረዳት ያክል ነው ብዙ ዲቴል ገበበት ምሱ ላይ አሁን የማሳያችሁ ደግሞ እንዴት አርጋችሁ ቪፖርታችሁን ኮንትሮል ማድረግ እንደምትችሉ አሳያችኋለሁ ይሄን ለማድረግ የግድ ማውስ ያስፈልጋችኋል ያለ ማውስ መጠቀም ትችላላችሁ ግን ብሌንደር ያለ ማውስ ማለት ያለ ቢላ ስጋ እንደመቅረጥ ነው የሚቆጠረው ትንሽ ከበድ ይላልና ማውስ ብትጠቀሙ ስራችሁን ያቀልላችኋል ኢዚ ነው የሚሆንላችሁ እንዴት ኮንትሮል ማድረግ እንደምትችሉ አሳያችኋለሁ ማውስ እንደምታውቁ 3 ፓርት አለው ሌፍት ክሊክ ራይት ክሊክ እና ሚድል ማውስ የተባሉ 3 ፓርቶች አሉት እነዚህን በመጠቀም ብሌንደር ላይ ምን አይነት ኢፌክቶችን የሚፈጥሩልን የሚለውን ነገር እናያለን ማለት ነው ከሌፍት ክሊክ እንጀምር ቪፖርታችን ላይ ሌፍት ክሊክ ስናደርግ እዚህ ጋር የምትታያቸው አያቸዋታል ቺኛን ክቦና አራት ጭረት በየአቅጣጫው ያላት ምልክት ካርሰር ትባላለች እሷ ካርሰር ምንድነው ጥቅሙ እሷ ያለችበት ቦታ ላይ ነው ኦብጀክት አድ ስናደርግ አድ ያደረግነው ኦብጀክት የሚገባልን እሷ ያለችበት ቦታ ላይ ነውና አድ ኦብጀክት ስናደርግ እሷን የግድ ማንቀሳቀስ ይኖርብናል እዚህ ጋር እንዳይደራረብብን ማለት ነው እሷን ለማንቀሳቀስ ብሌንደራችሁ ላይ ምንም አይነት የሴቲንግ ቼንጅ ካላደረጋችሁ ወይም በዲፎልት እንደገባችሁ ከሆነ እዚህ ጋር ሌፍት ክሊክ ስታደርጉ ካርሰሯ ከዚህ ቀደም ነበረች እዚህ ጋር ትመጣለች ማለት ነው እንደገና የፈለጋችሁበት ቦታ ጋር ክሊክ በማድረግ ቪፖርታችሁ ላይ ካርሰሯን ማንቀሳቀስ ትችላላችሁ የሌፍት ክሊክ ስራ እንደዚህ ነበር ራይት ክሊክ ሳካላችሁ ራይት ክሊክ ደግሞ ሴሌክት ለማድረግ ያገለግለናል ለምሳሌ አሁን የኛውን ካሜራ ሴሌክት ማድረግ ከፈለኩኝ እዚህ ጋር 3D ኦብጀክት 3D viewport ያሉትን ኦብጀክቶች ሴሌክት ለማድረግ ራይት ክሊክ ነው የምንጠቀመው እዚህ ጋር አሁን ራይት ክሊክ ባረግ ሴሌክት ያደርጋል ካሜራዬን ሴሌክት ከሆነ ወይም አክቲቭ የሆነ ኦብጀክት ኤዲት ማድረግና አንድ ይመቸኝ የግድ አክቲቭ ወይም ሴሌክት ማድረግ ይኖርብኛል ስለዚህ ሴሌክት ለማድረግ ራይት ክሊክ ነው የምንጠቀመው እንደገና ካሜራውንም ከፈለግን ራይት ክሊክ እናደርጋለን ኪዩቡንም ሌሎች ኦብጀክቶችም ካሉ ሴሌክት ከመናደርግበት መንገዶች አንዱ እና ዋንኛው የሆነው ራይት ክሊክ ነው ነገር ግን ይሄኛው የተለመደው ኮምፒውተር ላይ ሴሌክት የሚደረገው ፎልደሮችን አንም ሴሌክት ስታደርጉ የምታውቁት በሌፍት ክሊክ ነበር የምትጠቀሙት አይደለ ራይት ክሊክ ኦፕሽን ምናምን ነገር ነበር ኖርማል ኮምፒውተር ዩዘጅ ላይ ማለት ነው ስለዚህ ይሄኛው ነገር በለመዳችሁት መንገድ ሌፍት ክሊክ ሴሌክት እንዲሆንላችሁ ከፈለጋችሁ ማስተካከል ትችላላችሁ እንደ ፍላጎታችሁ ፋይል ሚሎ ላይ ትገቡና ለማስተካከል ፋይል ሚሎ ላይ ከከፈታላችሁ በኋላ ዩዘር ፕሪፈረንስስ የሚለው ላይ ትገባላችሁ ዩዘር ፕሪፈረንስ ላይ ከገባችሁ በኋላ ኢንፑት የሚለው ኦፕሽን ውስጥ ዝርዝር ውስጥ ትገቡና ኢንፑት የሚለው ኦፕሽን ላይ ማለት ነው ከዛ እዚህ ጋር ሴሌክት ዊዝ ብሎ ሁለት ምርጫ ይሰጣችኋል ሌፍት እና ራይት ብሎ ቀደም የነበረው ራይት ነበር ለዛ ነበር ራይት ክሊክ ሴሌክት ላይ የነበረው አሁን ሌፍት ታረጉታላችሁ ማለት ነው ሌፍት ታረጉና እዚህ ጋር ሴቭ ዩዘር ሴቲንግ ትሉታላችሁ ከዛ ይሄኛው ኔክስት በማድረግ ወጣት ነው ከዚህኛው ማለት ነው ከዛ ከወጣችሁ በኋላ አሁን ሌፍት ክሊክ ስታረጉ ሴሌክት ነው የሚያደርግላችሁ አሁን ካሜራው ሌፍት ክሊክ ታረጋው ሴሌክት ያደርጋል እዚህ ጋርም ከፈለኩ ላምፓንም ሴሌክት ሳረጋት ራይት በሌፍት ክሊክ ሴሌክት ማድረግ ይቻላል ማለት ነው እና ራይት ክሊክ ደግሞ እንደቀደሙ የቀደሙ ተገላቢጦሽ እና ራይት ክሊክ ካርሰሮቹን ካርሰሩን ሙቭ ለማድረግ ይጠቅመናል ማለት ነው ፈለግንበት ቦታ ጋር እዚህ ጋርም ሴሌክት ክሊክ ሳረግ እዚህ ጋርም ራይት ክሊክ ሳረግ ሙቭ ለማድረግ ያገለግለናል እናንተ የፈለጋችሁትን ከፈለጋችሁ እንደነበረበት በራይት ክሊክ ሴሌክት ሌፍት ክሊክ ካርሰር ሙቭመንት ካልፈለጋችሁ ደግሞ አሁን እንደቀየርኩት ቀይራችሁ መጠቀም ትችላላችሁ ሁለት አይነት አማራጭ አላችሁ ማለት ነው ሌላው በማውስ መስራት የምንችለው ስራ ቪፖርቱን ኮንትሮል ለማድረግ ስክሮል ዊሉን ነው የምንጠቀመው ስክሮል ዊሉን በመጠቀም
ስክሮል አፕ ስናረጋት ዊሎም ማለት ነው ስክሮል አፕ ስናረግ ዙም ኢን ያረጋልናል ወደ ኦብጀክታችን ዙም ይያረጋ ያቀርበናል ማለት ነው ስክሮል ባረጋችሁት ቁጥር ዙም አውት ለማድረግ ደግሞ ስክሮል ወደ ታች ስክሮል ዳውን ስታረጉት ዙም አውት ያረጋላችኋል ሚድል ማውሳችሁን በመጠቀም ማለት ነው ሚድል ማውሳችሁን በመጠቀም ስክሮል ኢን ስታረጉ ዙም አውት ዙም ኢን ስክሮል ዳውን ስታረጉ ደግሞ ዙም አውት ያረጋላችኋል ይሄ ሌላው በሚድል ማውስ መስራት የምንችለው ስራ ነው ሌላኛውና ዋንኛው ማውስ ያስፈልጋል የተባለበት ምክንያት ደግሞ ቪፖርታችን ለማንቀሳቀስ ማውስ ብንጠቀም ሚድል ማውሷን ስክሮል ኢን ምናን አለምናረጋት አሁን ስክሮል ሳይሆን ምናረጋት ክሊክ ነው ምናረጋት ሚድል ማውሷን ወደ ታች ክሊክ እናረጋትና ማውሳችንን ስናንቀሳቀሰው ሳንለቀው ማለት ነው እንደ ተጫናት ሚድል ማውሷ ማውሳችንን ስናንቀሳቀሰው መዞር እንችላለን ኦብጀክቱን እንፈልገው ቦታ ጋር ለማድረግ እንችላለን ማለት ነው የሚጠቅመን አሁን ይሄኛው ኪዩብ ብቻ ስለሆነ ምንም አይደለም ግን ሌሎች ሞዴሊንጎችን ቤት ሞዴሊንግ ለምሳሌ ሊሆን ይችላል ሌሎች 3D ኦብጀክቶችን ስንሰራ ዞዝሮን በደንብ ለማየት ሚድል ማውስ ያስፈልጋል ማለት ነው እሷን ክሊክ አድርገን እንደፈለግን እየዞርን ማየት እንችላለን 360 ዲግሪ ወደ ታች ማድረግ ይችላል እንደዚህ ወደ ላይም እንደፈለጋችሁ ማየት ትችላላችሁ ሚድል ማውስን በመጠቀም ሳትለቁት ማለት ነው ሚድል ማውስን ይዛችሁ ማውሳችሁን ስታንቀሳቀሱ በቃ በደንብ እየዞራችሁ ማየት ትችላላችሁ ሌላው መንገድ ቪው የቪፖይንታችንን ለማስተካከል የእይታ አቅጣጫችንን ለማስተካከል ከዚህ ከሚድል ማውስ በተጨማሪ ደግሞ እዚህ ጋር ቪው ብላችሁ እዚህኛው ላይ ቪው ሚለው ክሊክ አረጋችሁ በኋላ እዚህ ጋር የሚታዩአችሁ የቪው አይነቶች አሉ ሌፍት ቪው ራይት ቪው ባክ ፍሮንት ከነዚህ ውስጥ መርጣችሁ መጠቀም ትችላላችሁ ትክክለኛ 90 ዲግሪ የሆነ ፍሮንት ቪው ከፈለጋችሁ ሌፍት ቪው ከፈለጋችሁ ትክክለኛ 90 ዲግሪ ላይ የሆነ ቪው እንዲሰጣችሁ ከፈለጋችሁ በእነዚህ መጠቀም ትችላላችሁ ለምሳሌ ፍሮንት ቪው ብሎ ፍሮንት ቪው ያሳየኛል ማለት ነው ኪዩብም ፍሮንት ቪው ያሳየኛል እንደዚህ ፍሮንት ካላችሁት በኋላ በደንብ ትክክለኛ የሆነ ማለት 90 ዲግሪ ፍሮንት እንዲታያችሁ ከፈለጋችሁ እንደገና ቪው ላይ ተገቡና ቪው ፐርስፔክቲቭ ኦር ኦርቶግራፊክ የሚለውን ክሊክ ትታረጉት 90 ዲግሪ ሆነ እንትን ታገኛላችሁ ማለት ነው 90 ዲግሪ ፍለፊት ነው የሚታየን ያለው ከፍሮንት ቪው ኪዩባችንን ማየት እንችላለን ሌሎች ኦብጀክቶችም ከሆኑ እንደዛው ፍሮንት ቪው እንደገና ከፈለግን ደሞ ቶፕ ቪው ከፈለግን እንደገና ቪው ላይ ተመልሰን ቶፕ ማለት እንችላለን ቶፕ ስንለው ከቶፕ ቪው ያሳየናል ማለት ነው እንዳያችሁ ደሞ በሚድል ማውስ ወጣብየው ያሳያችሁ ቅድም ቶፕ ነበርን በሚድል ማውስ ደሞ ኮንትሮል እንደፈለጋችሁ ይዞራችሁ ማየት እንችላላችሁ ማለት ነው እስክት ለምዱት እንሽ ሊያስቸግራችሁ ይችላል ምናልባት ስትለምዱት አሪፍ ተሆናላችሁ ሌላው የማሳያችሁ አሁን እንዴት ኦብጀክት አድ ማድረግ እንደምንችል አሳያችኋለሁ አሁን ኦብጀክት አድ ለማድረግ ቅድም እንደነገርኳችሁ ቺን ከርሰሯን ቦታ ማስተካከል ይኖርብናል የከርሰሯን ቦታ ማለት ነው ስለዚህ እሷን ለማስተካከል አሁን ቅድም ሴቲንግ ላይ ስለቀየርኩት እናንተ ለማሳየት ብዬ ሌፍት ክሊክ ነው ከርሰር ሙቭመንት ያረኩትና አሁን ራይት ክሊክ ሰሌክት ነው የሚያደርግልኝ እዚህ ጋር ነው ሰሌክት አድርጌያለሁ ስለዚህ ሌፍት ክሊክ ነው አሁን ከርሰሩ ሙቭመንት የሚመርጥልኝ ማለት ነው ስለዚህ ሌፍት ክሊክ ሳደርግ እዚህ ጋር ከርሰሯ ትመጣልኛለች በሁለት መንገድ ኦብጀክት አድ ማድረግ ትችላላችሁ እንዳማራጭ እዚህ ጋር አንደኛው ኦፕሽን እዚህ ጋር አድ ሚለው ላይ በትመጡና አድ ሚለውን ክሊክ ታደርጋላችሁ ከዛ እነዚህ ሁሉ ኦብጀክቶች ናቸው ማለት ሁሉም ኦብጀክቶች ሳይሆኑ አሁን ካሜራ እዚህ ጋር ማድረግ ትችላላችሁ ላምፕም ከፈለጋችሁ እነሱ በደንብ ሌላ ጊዜ ያሳያችኋለሁ ለጊዜው ሜሽ የሚለው ላይ ተገቡና ሜሽ የሚለው ላይ እዚህ ኦፕሽኖች ይመጣላችኋል ፕሌን ኪዩብ ሰርክል ዩቪ ስፌር እና ሲሊንደር አው ለምሳሌ እስኪ ኮን እናስገባ ኮንን ክሊክ ስታደርጉት ኮን ያስገባላችኋል እንዳያችሁት አሁን እዚህ ጋር ኮን አስገብቶልኛል የፈለኩት ቦታ ላይ ማለት ነው ሌላም ከፈለጋችሁ ሌላ እዚህ አካባቢ ከርሰሯን ታመጧትና ሰራውን ታመጧትና ሌላው አማራጭ ደግሞ ሾርት ከት ኪ መጠቀም ነው እሱም ሺፍትን ተጭናችሁ ኤን ትጫናላችሁ ሺፍት ኤ ማለት ነው ሺፍት ኤ ማለት አድ ማለት ነው በሌላ አባባል እንደ ቀደም አይነት ኦፕሽን ያመጣልና ሜሽ የሚለው ላይ ተገቡና ሌላ ይፈልጋችሁ ለምሳሌ ሲሊንደር ከፈለጋችሁ ሲሊንደር የሚለውን አድ ታረጋላችሁ ቀደም ለነገርኳችሁ ሰሌክት ለማድረግ ሴቲንግ ላይ ከቀየራችሁት ሌፍት ክሊክ ማድረግ ትችላላችሁ ሌፍት ክሊክ ስታረጉት ሰሌክት ይሆናል ይሄኛውም እንደዛው ሰሌክት ማድረግ ትችላላችሁ እዚህ ጋር የምታዩአቸው እነዚህ በቀለማት አረንጓዴ ሰማያዊና ቀይ ቀለማት የሆኑት አሮዎች ወይም ቀስቶች ዳይሬክሽን የሚጠቁሙ ነው ማለት 3D viewport ላይ ስላለን እዚህ ጋር ኦብጀክታችሁ ሙቭ ማድረግ ከፈለጋችሁ ሌሎች አማራጮች አሉ ግን ለጊዜው አንድ ላሳያችሁና
አሁን እኛውን እዚህ ጋር አደረጋቸው ወደዚህ የመምጣት ከፈለጋችሁ እዚህ ጋር መታያቸው አሮዎች አሉ እነዚህ ሶስት አሮዎች ሁሉም የየራሳቸው አክሲስ አላቸው ለምሳሌ ቀዩ x አክሲስ ማለት ነው አረንጓዴው ደግሞ y አክሲስ ሰማያዊው z አክሲስ ማለት ነው ድራግ ማድረግ ከፈለጋችሁ በቀስቱ መጠቀም ትችላላችሁ ለምሳሌ ቀስቷ ላይ left click ታረጉና drag ስታረጉት የፈለጋችሁት ቦታ ጋር ከፈለጋችሁ እዛ ከፈለጋችሁ እዚህ ማድረግ ትችላላችሁ የፈለጋችሁት ቦታ ጋር ለማድረግ ይመቻችኋል በx አክሲስ በኩል ማንቀሳቀስ ትችላላችሁ y አክሲስ ከፈለጋችሁ አረንጓዴውን z አክሲስ ከፈለጋችሁ ደግሞ በሰማያዊ መጠቀም ትችላላችሁ አሁን የምናየው ደግሞ እንዴት አድርገን ከማንፈልገውን ኦብጀክት ከቪፖርታችን ላይ ማጥፋት እንደምንችለው ለምሳሌ እነዚህ ብዙ ኦብጀክቶች ካሉ ማጥፋት የምንችልባቸው መንገዶች አሉ ለምሳሌ እዚህ ጋር መታየው ኪዩብ አልፈልገውም ካልኩኝ መጀመሪያ ሰሌክት አረጋዋለሁ ሰሌክት ካረኩት በኋላ ኮምፒውተራችን ላይ x ኪ ወይም ደግሞ delete ኪ እንደማራጭ መጠቀም ትችላላችሁ x ኪ ስትጫኑት delete የሚል ኦፕሽን ይመጣላችኋል ሱን ክሊክ ሳረጉት ይጣፋል ማለት ነው እንደገና ሌላ አማራጭ ከፈለጋችሁ ድጋሜን ሰሌክት አርጉና ሌላ ኦብጀክት ከፈለጋችሁ ሰሌክት ካረጋችሁ በኋላ ኮምፒውተራችሁ delete የምትለዋን ኪ ትጫኑና ኮምፒውተራችሁ ላይ ከዛ delete የሚለውን ክሊክ ማድረግ ትችላላችሁ በዚህ መንገድ ማትፈልጉትን ኦብጀክት ከቪፖርታችሁ ላይ delete ማድረግ ትችላላችሁ በቀጣይ ደግሞ አንድ ኦብጀክት አድ ካረግን በኋላ ያን ኦብጀክት እንዴት አድርገን ኤዲት ማድረግ እንደምንችል የተወሰኑ ነገሮችን ለማሳየት ሞክራለሁ ምክንያቱም አሁን ለምሳሌ የሆነ ነገር መስራት ከፈለግን እነዚህ ሼፖች ብቻ መጠቀም እንዳሉ ትንሽ ሊከብድ ይችላል ምክንያቱም እኛ ምንፈልገው አይነት ቅርጽ ላይ ሰጡን ስለሚችሉ እነዚህ ሼፖች ዲፎርም ወይም ሽቅርጻቸውን ለመቀየር የምንጠቀማቸው መንገዶች ለማሳየት ሞክራለሁ እስከ በቀጣይ ቪዲዮ እንገናኝ ስለተከታተላችሁ ያመሰግናለሁ Subscribe ካላደረጋችሁ Subscribe አድርጉ notification በተኗንም መጫን እንዳትረሱ ቀጣይ ፓርት ሲወጣ እንዲደርሳችሁ ማለት ነው ስለተከታተላችሁ ያመሰግናለሁ እስከ ቀጣይ ቪዲዮ ድረስ መልካም ቆይታ ይሁንላችሁ